ሰላም እንደምን አላችሁ? ይህ የዘጠነኛ ክፍል ባዮሎጂ ዩኒት 1 ኢንትሮዳክሽን ቱ ባዮሎጂ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እንመማራለን። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። መልካም ቆይታ። እንግዲህ የመጀመሪያው ዩኒት የሚለን ኢንትሮዳክሽን ቱ ባዮሎጂ ነው። ይህ አዲሱ ካሪክለም ነው። በዚህ ዩኒት ውስጥ እንግዲህ የተለያዩ ሴክሽኖች አሉ። ኦኬ የተለያዩ ሴክሽኖች አሉ። ወደ 6 የሚደርሱ ሴክሽኖች ማለት ነው፣ ወይም ባጭሩ ቶፒኮች ማለት ነው። የመጀመሪያው definition of biology, next why do we study biology, next the scientific method, then tools of biologists. Under tools of biology there is laboratory tools, field tools, and the fifth section is handling and using light microscope. Under this topic there is another subtopic, those are parts and function of light microscope, handling and using microscope, and finally we have general laboratory safety rules የሚሉ ነገሮች አሉን ማለት ነው። ወደ 6 የሚደርሱ በዛሬው ክፍል እንግዲህ በክፍል 1 የምናያቸው እነዚህ 3 ነገሮችን ይሆናል። የመጀመሪያው definition of biology, next why do we study biology, next the scientific method የሚለውን በፓርት 1 የምናይ ይሆናል። በድጋሚ አብራችሁ ቆዩ። መልካም ቆይታ። ኦኬ ከዛ ቀጥሎ እዚህ ላይ እንግዲህ learning competence አለን፣ ወይም ባጭሩ ኦብጀክቲቭ ማለት ነው። ኦብጀክቲቫችን ምንድነው? ይህንን እንድንማር የተፈለገው ምን ማወቅ ስላለብን ነው? የመጀመሪያው ባዮሎጂን ኤክስፕሌን ማድረግ ወይም ዲፋይን ማድረግ፣ next explain why biology is studied, then plan a biological investigation using scientific method, after that identify some common tools of biologists, then utilize microscope, and finally execute general laboratory software and rules የሚሉ ነገሮች አሉን። እነዚህ learning competence ወይም at the end of this lesson you have to know those listed things እዚህ ላይ የተዘረዘሩ ነገሮችን ማወቅ ይጠበቅባቸዋል ማለት ነው guys። then next የመጀመሪያውን ቶፒክ እንጀምራለን። definition of biology. What does it mean biology? Biology ማለት ነው። The word biology comes from two Greek words, bios and logos. Bios means simply life and logos means study. ስለዚህ biology is the study of life simply. biology ማለት ስለ ህይወት የሚያጠና የሳይንስ ክፍል ነው እንደማለት ነው። Biology is a scientific study of life or living thing here. አይታችኋል? biology ምንድነው ይለናል? It's a scientific study of life or living thing. life እና living thing ተመሳሳይ ነገር ናቸው። What does it mean to be alive? alive ማለት ምን ማለት ነው? It seems very difficult to objectively define life in a simple sentence, but we recognize life mainly by common characteristics shared by living system. እንግዲህ ላይፍን እንዲህ በቀላሉ ዲፋይን ማድረግ እጅግ በጣም ከባድ ነው። ነገር ግን ሁሉንም ላይፎች ያ ማለት ሁሉም ሊቪንግ ቲንጎች በጋራ ሼር የሚያደርጓቸውን ነገሮች ሊስት በማድረግ ላይፍን በተወሰነ መልኩ ኤክስፕሌን ለማድረግ እንሞክራለን። living things simply life እንደማለት ነው። are composed of one or more cell, ከአንድ ወይም ከአንድ እና ከዛ በላይ ከሆነ ሴል የተሰራ። if the living thing is composed of one cell which is called unicellular እንለዋለን, and if it is composed of two or more cells which is called multicellular ይባላል። እንግዲህ ከአንድ ከሆነ unicellular ከብዙ ከሆነ ደግሞ multicellular ተብሎ ይጠራል ማለት ነው። the next characteristics of living things are complex and highly ordered. እንግዲህ living thing እጅግ በጣም ኮምፕሌክስ ወይም ውስብስብ የሆነና highly ordered የሆነ ነው። ለምሳሌ you can take yourself ራሳችሁን መውሰድ ትችላላችሁ፣ ወይም እኛ ሰዎችን እንደምሳሌ መውሰድ እንችላለን። እጅግ በጣም ኮምፕሌክስ ነን። ኦኬ ላይፋችን እጅግ በጣም ውስብስብ የሆነ ላይፋችን ስንል ኑሯችን ምናምን እያልኩኝ አይደለም። ኮምፖዝድ የተደረግንበት ወይ ሴላችን እንዴት ኮምፖዝ እንደተደረገ ሴላችን ተሰባስቦ ቲሹ ኦርጋን ሲስተም ምናምን እያለ ኮምፖዝ የተደረገበትና ሃይሊ ኦርደርድ ያ ማለት ከሴል ይዞ እስከ ኦርጋኒዝም ድረስ ሲደርስ ሃይሊ ኦርጋናይዝድ የተደረገ ወይም ኦርደር የተደረገ ነው ማለት ነው።
Next, living things can respond to stimuli, grow, reproduce etc. ተመልከቱ እንግዲህ ህይወት ያለው ነገር ለስቲሙለስ ወይም ለስቲሙሊ ምን ይሰጣል? ሪስፖንስ ይሰጣል ወይም ምላሽ ይሰጣል ማለት ነው። ግሮው ያደርጋል፣ ሪፕሮዲውስ ያደርጋል ወይም ይራባል፣ ያድጋል እንደማለት ነው። ለምሳሌ አሁንም እኛ ሰዎችን መውሰድ እንችላለን እንደምሳሌ ማለት ነው። ስቲሙለስ ስንል ለምሳሌ አካባቢያችን ላይ ያሉ በርካታ ስቲሙለስ አሉ። ሙቀት ሊሆን ይችላል፣ ቅዝቃዜ ሊሆን ይችላል፣ ኦር ሌላ ነገር። ለምሳሌ ሙቀት ሲሞቀን ጥላ ነገር ልንጠቀም እንችላለን። ሲቀዘቅዘን ቅዝቃዜን ሊያስወግድ የሚችሉ ነገሮችን ልንጠቀም እንችላለን። ስለዚህ ለስቲሙለስ ሪስፖንስ እየሰጠን ነው ማለት ነው። ወይም የሆነ የጋለ ብረት ነገር ቢነካን ቶሎ ብለን እጃችን እናነሳዋለን። እሱ ለስቲሙለስ ምላሽ መስጠት ነው። ሌሎች ሊቪንግ ቲንጎችን መውሰድ እንችላለን። ለምሳሌ ፕላንቶችን ብንወስድ እና የሆነ ፕላንት ቤት ውስጥ ብንተክለው ልክ የሚያድግ ብርሃን ወዳለበት አቅጣጫ ዘንብሎ ነው ማለት ነው። ስለዚህ እሱ ምን ማለት ነው? ለስቲሙለስ ሪስፖንስ እየሰጠ ነው እንደማለት ነው። ሌላው ማንኛውም ሊቪንግ ቲንግ ምን ያደርጋል? ግሮ ያደርጋል። እኛ ሰዎች ግሮ እናደርጋለን፣ ሌሎች አኒማልሶች ግሮ ያደርጋሉ፣ ኦር ፕላንቶችን ግሮ ያደርጋሉ። ሪፕሮዲውስ የሚደረግበት ወይም አለ መዳቀል፣ መራባት ማለት ነው። ስለዚህ ይህ ሌላኛው የምን ባህሪ ነው ማለት ነው? የሊቪንግ ቲንግ ባህሪ ነው ማለት ነው። ኔክስት ትራንስሚት ጄኔቲክ ኢንፎርሜሽን ቱ ዴር ኦፍስፕሪንግ። ጄኔቲክ ኢንፎርሜሽን ስንል እንግዲህ ከፓረንት ወደ ኦፍስፕሪንግ ወይም ከቤተሰብ ወደ ልጅ የሚተላለፍ ጄኔቲክ የሆነ ኢንፎርሜሽን አለ ወይም ዝርያ እንደማለት ወይም ዘር ማለት ነው ባጭሩ ጄኔቲክ ኢንፎርሜሽን። ያ ማለት ጄኔቲክ ኢንፎርሜሽን ስንል ለምሳሌ እኛ ባህሪያችን ሊሆን ይችላል፣ መልካችን ሊሆን ይችላል፣ አብዛኛው ነገራችን ከእናት ከአባታችን የወረስነው ነገር ነው። ወይም ጄኔቲካሊ ምን ያደረገው ነው? ትራንስሚት የሆነ ነው ወይም ከነሱ ኢነረንት ያደረግን የወረስነው ነው ማለት ነው። ይሄኛው ሌላኛ የሊቪንግ ቲንግ ካራክተሪስቲክስ ነው ማለት ነው። ኔክስት ኒድ ዘ ኤነርጂ ቱ አኮምፕሊሽ ወርክ። የሆነን ስራ ለመፈጸም ወይም ለማድረግ ኢነርጂ ያስፈልገዋል። እንግዲህ ሊቪንግ ቲንግ ለምሳሌ እኛ ሰዎች እኔ ለማውራት የሆነ ተግባር ለመተግበር ምን ያስፈልገኛል? ኢነርጂ ያስፈልገኛል ማለት ነው። ስለዚህ አጌት ኢነርጂ ኢን ዘ ፎርም ኦፍ ፉድ ወይም በምግብ አማካኝነት ኢነርጂን አገኛለሁ ማለት ነው። ሌሎች ሊቪንግ ቲንጎችን በተመሳሳይ ለምሳሌ ፕላንቶችን ብንወስድ ኢነርጂ ያስፈልጋቸዋል ወይም ባጭሩ ፉድ ያስፈልጋቸዋል ማለት ነው። በስራቸው አማካኝነት የተለያዩ ሚነራሎችን ዋተርን ጨምሮ ማግኘት ይችላሉ። ከሰንላይት ኢነርጂ ያገኛሉ ማለት ነው። ኦኬ ሶ ይህም ሌላኛ የሊቪንግ ቲንግ ኮመን ካራክተሪስቲክስ ነው ማለት ነው። ኔክስት ሊቪንግ ቲንግ ካን ሜንቴን ሪላቲቭሊ ኮንስታንት ኢንተርናል ኮንዲሽን ኦር ሆሞስታሲስ ይለናል። እንግዲህ እዚህ ጋር ማንኛውም ሊቪንግ ቲንግ ካን ሜንቴን ሪላቲቭሊ ኮንስታንት ኢንተርናል ኮንዲሽን። ዋት ዳት ሚን ዶስ ኢንተርናል ኮንዲሽንስ ወይም እነዚህ ኢንተርናል ኮንዲሽን የምንላቸው ምን ናቸው? ወይም ባጭሩ ሆሞስታሲስ የምንላቸው ምንድን ናቸው? ስለዚህ ሆሞስታሲስ ማለት ምን ማለት ነው? ኢት ስቴት ኦፍ ስቴዲ ኢንተርናል ፊዚካል ኬሚካል ኤንድ ሶሻል ኮንዲሽን ሜንቴንድ ባይ ሊቪንግ ቲንግ ነው የሚለው። ያ ማለት ውስጣችን ላይ ያለ ኬሚካዊ ባህሪ ሊሆን ይችላል፣ ፊዚካዊ ባህሪ ሊሆን ይችላል፣ ኦር ሲምፕሊ ከውጭም ሶሻሊ የምናደርገው መስተጋብር ኮንስታንት የሆነ ወይ እሱ ምን እንለዋለን? ሆሞስታሲስ እንለዋለን። ሰው ይህን ነገር ማድረግ ይችላሉ ማለት ነው ሊቪንግ ቲንጎች። ሌላኛውና የመጨረሻው ሊቪንግ ቲንግስ አር ኬፓብል ኦፍ ኤቮሉሽናሪ አዳፕሽን ቱ ዘ ኤንቫይሮንመንት። ይህ ምን ማለት ነው? እንግዲህ ዝግመታዊ በሆነ ወይ ኤንቫይሮንመንታችንን አዳፕት ማድረግ እንችላለን። ኦኬ ህይወት ያለን ነገሮች ኤንቫይሮንመንታችንን ቀስ እያልን አዳፕት ማድረግ እንችላለን። ልክ መጀመሪያ እኛ እንደተወለድን በቀላሉ ኤንቫይሮንመንቱን አዳፕት እናደርገው አንችልም። ግን ስሩ ፕሮሰስ ቀስ እያልን እየተላመድን ያን ኤንቫይሮንመንት አዳፕት አድርገነው ከኤንቫይሮንመንት ጋር ሰርቫይቭ ማድረግ እንችላለን ማለት ነው። ስለዚህ እንግዲህ ላይፍን ዲፋይን ለማድረግ እጅግ በጣም ዲፊካልት ነው፣ ግን በዚህ ወይ ነው የሚተረጎመው ማለት ነው። እነዚህን ነገሮች ማድረግ የሚችል ከሆነ ያ ነገር ሊቪንግ ቲንግ ነው ወይም ላይፍ አለው እንላለን ማለት ነው። ሌላው ዋት ኢዝ ሳይንቲፊክ ስተዲ? Biologists study about living things using scientific method.
that involves asking questions, suggesting possible answers, and testing for the validity of the answers through experimentation. ስለዚህ እዚህ ጋር ምን ማለት ነው እንግዲህ ሳይንቲፊክ ስተዲ ማለት ሳይንሳዊ መንገድን በመከተል ባዮሎጂስቶች ወይም ሳይንቲስቶች ስለሆነ ነገር የሚያጠኑበት ወይ ነው። ሲያጠኑ ምን አይነት መንገዶች ሊጠቀሙ ይችላሉ? የመጀመሪያው አስኪንግ ኩዌሽን ጥያቄዎችን በመጠየቅ ሊሆን ይችላል። ቀጥሎ ሰጀሽን ፖሲብል አንሰር ወይም ፖሲብል ወይም ይሆናሉ የሚሉ ምላሾችን በመስጠት እነዛ ምላሾችን ደግሞ በኤክስፐሪመንት በማረጋገጥ ኦኬ በእንደዚህ አይነት ወይ የሚጠና ከሆነ which is called scientific study እንለዋለን። This scientific study follows the study of structure and processes that we can verify, observe and measure either directly or indirectly with the help of tools and technology such as microscope. እንግዲህ ሳይንቲፊክ ስተዲ ወይም ሳይንሳዊ መንገድን ተጠቅመን የሆነ ነገር ስናጠና ስቴፖች ይኖራሉ ብለናል። እነዚህን ስቴፖች እንግዲህ either directly or indirectly በሆነ ወይ ልጠቀማቸው እንችላለን። ያ ማለት ነው የተለያዩ ቱሎች አሉን ወይም ቴክኖሎጂዎች አሉ። እነዚህን ቴክኖሎጂዎች ዳይሬክትሊ ወይም ኢንዳይሬክትሊ በመጠቀም ሳይንቲፊክ የሆነ መንገድ በመጠቀም ምንፈልገውን ነገር ማጥናት እንችላለን ማለት ነው። ለምሳሌ እነዛ ቱሎች ምን ሊሆን ይችላሉ? ላይክ እንደ ማይክሮስኮፕ አይነት ቱሎችን በመጠቀም ማለት ነው። ኦኬ ስለዚህ ሳይንቲፊክ ስተዲ ማለት ባጭሩ ሳይንቲስቶች ወይም ባዮሎጂስቶች ስለሆነ ነገር ሳይንሳዊ መንገድን በመከተል የሚያጠኑበት way which is called scientific method ሳይንቲፊክ ስተዲ ይባላል። ሳይንቲፊክ ስተዲን ደግሞ በሚያጠኑበት ጊዜ ቱልና ቴክኖሎጂዎችን ሊጠቀሙ ይችላሉ። ለምሳሌ እንደ ማይክሮስኮፕ አይነቶችን ማለት ነው። ኦኬ ስለዚህ እሱን ሊፈልጎ ነው። What relationship does biology have with other field of natural science? ከሌሎች የተፈጥሮ ሳይንስ ትምህርቶች ጋራ ባዮሎጂ ያለው መስተጋብር ምን ይመስላል ወይስ ምንድነው? ባዮሎጂ ከኬሚስትሪ ጋር መስተጋብር ሊኖረው ይችላል፣ ከፊዚክስ ጋር መስተጋብር ሊኖረው ይችላል፣ እንዲሁም ከሌሎች ሳይንሶች ጋራ መስተጋብር ሊኖረው ይችላል። ስለዚህ እሱ ምንድን ማለት ነው እያለን ያለው The study of biology is a point of merging information and tools for all natural science. For example, information about naturally occurring elements in living organisms, chemical bonding, molecules, acid, base, and other related things can be studied using the tool and principle of chemistry ይለኛል እዚህ ጋር። አሁን ባዮሎጂ ከኬሚስትሪ ጋር ያለውን መስተጋብር ወይም ሪሌሽንሺፕ እየነገረኝ ነው። ያ ማለት ሊቪንግ ቲንጎች ውስጥ አሲድ ይኖራል፣ ቤዝ ይኖራል፣ ሌሎች ኬሚካል ቦንዲንግ ሞለኪውል ምናምን ባሉ ነገሮች ይኖራሉ። ሰው ሊቪንግ ቲንጎች ላይ ስላሉ ኬሚካዊ ነገሮች የሚያጠና ከሆነ which is called biochemistry እንለዋለን። ያ ማለት የኬሚስትሪ እና የባዮሎጂ ጥምር ውጤት ማለት ነው። ለምሳሌ ጨጓራችን ውስጥ ሃይድሮክሎሪክ አሲድ አለ። ሃይድሮክሎሪክ አሲድ is a base, an acid አሲድ ስለሆነ የሚጠናው በኬሚስትሪ ነው። ግን እኛ ሰዎች ውስጥ ስላለ እኛ ሰዎች ደግሞ ላይፍ ስላለን በባዮሎጂ ስለሚጠና እንግዲህ ውስጥ ላይ ኬሚካል አለ። እኛ ህይወት ያለን ነገሮች ነን። ሰው ህይወት አለው ነገር ውስጥ ያለ የኬሚስትሪ ፓርት ሲጠና ምን ይባላል? ባዮኬሚስትሪ ወይም it's a relationship between biology and chemistry ነው እንላለን ማለት ነው። As a scientific concept like conservation of radiant energy into organic molecules by photosynthesis is studied with the knowledge of chemistry and physics. እንግዲህ አሁን ደግሞ ከፊዚክስ ጋር ከኬሚስትሪ በተጨማሪ ባዮሎጂ ከፊዚክስ ጋር ያለውን ሪሌሽን ነው የሚነግረን። ምን ማለቱ ነው? ለምሳሌ ግሪን ፕላንቶች የራሳቸውን የሆነ ምግብ ያዘጋጃሉ። የራሳቸውን ምግብ የሚያዘጋጁት የፀሐይ ብርሃንን በመጠቀም ነው። የፀሐይ ብርሃን ደግሞ ራዲየት ኢነርጂ ወይም ኢነርጂን ወደ ቅጠሉ ያ ማለት ወደ እጽዋቱ ቅጠል ያመጣል ማለት ነው። ሰው ስለ ኢነርጂ እያጠና ነው በሌላ በኩል ደግሞ ስለ ፕላንት እያጠና ነው። ስለዚህ ኢነርጂ አለ፣ ፕላንት አለ። ሁለቱ ባንድ ላይ ምን እንፈጠሩ ማለት ነው? ባዮሎጂ እና ፊዚክስን። ስለዚህ ባዮፊዚክስ የሚባል የትምህርት ዘርፍ ይሰጠናል ማለት ነው። ከዛ በተጨማሪ ፕላንት ውስጥ እንግዲህ ሶላር ኢነርጂን አብዞርብ ለማድረግ የሚጠቅም ኦርጋኒክ ሞለኪውል አለ። ያ ኦርጋኒክ ሞለኪውል ደግሞ በኬሚስትሪ ነው የሚጠናው። ስለዚህ ኬሚስትሪ ከባዮሎጂ ጋር መስተጋብር ፈጠረ ማለት ነው። ምን እንለዋለን?
ባዮኬሚስትሪ እንላለን ማለት ነው። ስለዚህ ባዮሎጂ ከፊዚክስ ጋር ከኬሚስትሪ ጋር እጅግ በጣም የጠበቀ ቁርኝነት አለው ማለት ነው። ቁርኝት አለው። ሶ የምን ይባላል? the relationship between biology with other natural sciences እንለዋለን ማለት ነው። ኦኬ ስለዚህ በዚህ way መረዳት አስፈላጊ ነው። ሶ ጋይስ የመጀመሪያው ቶፒክ ይሄን ይመስል ነበር። ኔክስት ደግሞ ሁለተኛውን ቶፒክ እንጀምራለን። ያ ማለት ምንድነው? why do we study biology? ባዮሎጂን ለምንድነው የምናጠናው ወይም የምናጠናበት ምክንያት ምንድነው የሚል ይሆናል የቀጣው ቶፒክ። ኦኬ እዚህ ጋር እንግዲህ አቴንሽን የምትል ነገር አለች። ብዙ ቦታ ላይ ቻታለሁ። እቺ ነገር ኖት እንደማለት ነች ወይም ማስታወሻ እንደማለት ነች። application of biology in our day to day life ተዘርዝሯል። ከዛ በፊት እዚህ ላይ ያለውን እና አፕሊኬሽኖች እናያለን። ያ ማለት ነው አፕሊኬሽን አለ ማለት ባዮሎጂ የምናጠነው ለነዚህ እዚህ ለተዘረዘሩ አፕሊኬሽኖች ነው እንደማለት ነው። human beings have an important curiosity about the natural world that led them to study about living organisms and their habitats. እንግዲህ የሰው ልጅ በተፈጥሮ አካባቢው እንዴት እንደተፈጠረ ስፔሻሊ ህይወት ያላቸው ኦርጋኒዝሞች ወይም ህይወት ያላቸው አካላት ከመኖሪያቸው ጋር ያ ማለት ሃቢታት ከምንለው ጋር እንዴት ሆነው እንደሚኖሩ ለማወቅ ይጓጓል ማለት ነው የሰው ልጅ። ስለዚህ ይህን ነገር ለማወቅ ሲል ሳይንቲፊክ ሜተድን በመጠቀም ሊሆን ይችላል ኦር ዝም ብሎ ናቹራሊ ዳይሬክት ኢንቨስቲጌት በማድረግ ሊሆን ይችላል። ስለዚህ ነገር ማወቅ ይፈልጋል ማለት ነው የሰው ልጅ። Studying biology helps us to understand how living things work, how they function and interact with the environment. እንግዲህ ባዮሎጂ ወይም ባጭሩ ባዮሎጂስቶች ማለት ነው ስለ ባዮሎጂ የሚያጠኑ እዚህ እስካሁን ያወራናቸው ሊቪንግ ኦርጋኒዝሞች ከኤንቫይሮንመንታቸው ጋር እንዴት ኢንተራክት አድርገው እንደሚኖሩ ያጠናል ወይም ይረዳል ማለት ነው። ኦኬ studying biology helps to understand how living things work and how they function and interact with their environment. Biology touches our everyday life in many ways. For example, biologists have discovered drugs that are used to treat different human diseases. Many biologists are working on the problem that crucially affect our life or critically affect our life. እንግዲህ ተመልከቱ ባዮሎጂ በአንድም በሌላም ከህይወታችን ጋራ ዳይሬክት ኮንታክት አለው ወይም ቀን ተቀን ከምናደርገው ተግባራችን ጋራ ዳይሬክት የሆነ ሪሌሽንሺፕ አለው። ለምሳሌ ባዮሎጂስቶች ስለ ድራግ ወይም ስለ መድኃኒት ያጠናሉ። መድኃኒትን ደግሞ እኛ ሰዎች ላይ የሚመጣን በሽታ ትሪት ለማድረግ ያገለግለናል ማለት ነው። ስለዚህ የባዮሎጂ መኖር እኛን ከበሽታ ትሪት ለማድረግ ይጠቅመናል እንደማለት ነው። ሶ why do we study biology ስንል ባዮሎጂ መድኃኒትን ለመፈብረክ ስለሚጠቅም እንዲሁም ያ መድኃኒት ደግሞ እኛን ከበሽታ ስለሚከላከልልን ባዮሎጂን እናጠናዋለን እንላለን። ከዛ በተጨማሪ ባዮሎጂስቶች ልክ እኛ ሰዎች ላይ ቀን ተቀን ከምናደርገው ተግባር ጋራ የተገናኘን ስራ ይሰራሉ። ለምሳሌ how our animals and plant body work, how ecosystem work, how advancements in genetic and cell biology are transforming to a medicine and agriculture, as well as the use of forensic biology to investigate crime. Furthermore, study how ecology is helping society evaluating environment issues such as global warming, how fermentation is used to produce alcohol drinks such as beer and wine ይላል። የአረፍተ ነገር ረጅም አረፍተ ነገር ነው። እንግዲህ ምንድነው የሚለን እዚህ ጋር ያለው አጠቃላይ ነገር ባዮሎጂ እንግዲህ ሊቪንግ ቲንግ ምንላቸው ስፔሻሊ ፕላንት ኤንድ አኒማል እንዴት እንደሚራቡ ስራቸውን እንዴት እንደሚሰሩ ያጠናልናል። ከዛ በተጨማሪ ስለ ኢኮሎጂ ያጠናል። ኢኮሎጂ ማለት ባጭሩ የስነ ምህዳር የምንለው ማለት ነው ወይም ስለ ሊቪንግ እና ነን ሊቪንግ ቲንግ ኢንተራክሽን የሚያጠና ያ ማለት ለምሳሌ ሊቪንግ ቲንግ ከናቹራል ኤንቫይሮንመንቱ ጋር እንዴት ኢንተራክት ያደርጋል እኛ ሰዎች ለምሳሌ ህይወት ከሌለው አካባቢያችን ጋር እንዴት አድርገን ተዛምደን እንኖራለን የሚለውን ነገር ያጠናልናል።
ከዛ በተጨማሪም ደግሞ ስለ ግሎባል ዋርሚንግ ያ ማለት ስለ ዓለም ሙቀት መጨመር፣ ስለ ፈርመንቴሽን ኦኬ ስለ ፈርመንቴሽን ያ ማለት ፈርመንቴሽን ማለት እንግዲህ ልክ ይስትን በመጠቀም እንዴት አድርገን አልኮል ወይም አልኮሊክ ድሪንክ ምንላቸው ለምሳሌ እንደ ቢራና ወይን ማምረት እንደምንችል ያጠናልናል። ከዛ በተጨማሪ ደግሞ ምን አለ ፎረንሲክ ሳይንስ የሚባል አለ ወይም የአሻራ ምርመራ ስፔሻሊ ከክራይም ጋራ ወይም ከወንጀል ጋር የተገናኘ ማለት ነው። ከወንጀል ጋር የተገናኘ ጥናት ያደርጋል ወይም የፎረንሲክ ሳይንስ እንለዋለን። አሻራችን ይመረመራል፣ ከዛ ወንጀለኛ መሆን አለመሆናችንን ይታወቃል ማለት ነው። ይህ አንዱ የባዮሎጂ ጥቅም ነው። In addition, biological studies are used to treat patients suffering from AIDS, tuberculosis, and some types of cancer. አይታችኋል። ሌላኛው የባዮሎጂ ጥቅም ደግሞ ምንድን ነው? የተለያዩ በሽታዎችን ትሪት ለማድረግ ለምሳሌ HIV ኤድስ ሊሆን ይችላል፣ ቲቪ ወይም ቱበርኩሎሲስ ሊሆን ይችላል፣ ወይም ካንሰር ሊሆን ይችላል። ስለዚህ እነዚህ በሽታዎች የሚጠኑትና ከበሽታው ኪዩር ለመሆን ወይም ለመዳን ምን ያስፈልጋል ማለት ነው? ባዮሎጂ ያስፈልጋል ማለት ነው። ባዮሎጂ ያስፈልጋል። ስለዚህ እዚህ ላይ የተዘረዘሩት ነገሮች በሙሉ የባዮሎጂ ጥቅም ናቸው ወይም ባዮሎጂን የምናጠናበት ዋነኛ ምክንያታችን ለነዚህ ነገሮች ነው እንደማለት ነው። ስለዚህ ይህን ያክል ካል ቀጥለን እዚህ ጋር application of biology in our day to day life ወይም በቀን ተቀን ህይወታችን ውስጥ የባዮሎጂ ጠቀሜታ ምንድነው እምትል እዚች ጋር አጭር ማስታወሻ ተቀምጣለች። የመጀመሪያው ወይን ሜኪንግ ነው። ወይን ሜኪንግ ወይንን ለመስራት ወይም ወይን ለማምረት the brewing, the baking of bread and the production of cheese all depends on the fermentation process brought about by yeast, other fungi and bacteria or enzyme from those organisms. እንግዲህ እዚህ ጋር የመጀመሪያው የባዮሎጂ ጠቀሜታ ምንድነው? አንደኛ ወይን ለማዘጋጀት ወይም ለመስራት፣ ሁለተኛ ለብሪዌሪንግ ወይም ቢራ ለማዘጋጀት፣ ቀጥሎ ቤኪንግ ኦፍ ብሬድ ወይም ዳቦ ለመጋገር፣ ከዛ በተጨማሪ ፕሮዳክሽን ኦፍ ቺዝ ወይም ይሄ አይብ ምናምን የምንለውን ነገር ለማዘጋጀት። እነዚህ ነገሮች በሙሉ የምን ሪዛልት ናቸው ይላል? is a result of fermentation process. fermentation ማለት መብላላት ወይም ፍልልት ይለዋል። ምን ማለት ነው? ለምሳሌ ዳቦ ሲጋገር ምን ያስፈልጋል? ይስት ወይም እርሾ ያስፈልጋል። ብሪዌሪንግ ላይም ምን ያስፈልጋል? ይስት ያስፈልጋል። ወይን ላይም እንደዛው። ስለዚህ ይስት የምንፈልገውን ነገር ለማምረት ለማብላላት እጅግ በጣም አስፈላጊ ነው ማለት ነው። ከይስት በተጨማሪ ምን ልንጠቀም እንችላለን? ሌላ ፈንገሶችን እንዲሁም ባክቴሪያዎችን ልንጠቀም እንችላለን። ወይም ደግሞ ኢንዛይሞችን ልንጠቀም እንችላለን። ኢንዛይሞች ብዙ ጊዜ ሊቪንግ ቲንግ ላይ ነው የሚገኙት። ኢንዛይም ማለት እንግዲህ ሊቪንግ ቲንግ ስፔሻሊ አኒማል ውስጥ የሚገኝ ኬሚካል ሪአክሽንን ፋሲሊቴት ለማድረግ የሚያገለግለን ነገር ነው ማለት ነው። ወይም ናቹራል የሆነ ካታሊስት ነው ማለት ነው። ወይም አፈጣጣኝ ማለት ነው። ኬሚካል ሪአክሽን እንዲካሄድ የሚያፈጣጥን እንደማለት ነው። ስለዚህ የመጀመሪያው አፕሊኬሽን ኦፍ ባዮሎጂ ምንድነው? ወይን፣ ቢራዎችን፣ ዳቦ፣ ቺዝ የመሳሰሉ ነገሮችን ለማዘጋጀት ይጠቅመናል። ይህን ለማዘጋጀት ፈንገስ ላይክ ዳት ኦፍ ይስት እንዲሁም ባክቴሪያ ወይም ኢንዛይምን በመጠቀም ልናዘጋጅ እንችላለን ማለት ነው። ኔክስት አፕሊኬሽን ኦፍ ባዮሎጂ ምንድነው? አንቲባዮቲክስ such as penicillin are produced by mole fungi or bacteria. እንግዲህ አንቲባዮቲክስ ማለት ባጭሩ መድኃኒት ነው። ለምሳሌ እንደነ ፔኒሲሊን ወይም ጀርሞችን ለመግደል የምንጠቀመው መድኃኒት ነው። ስለዚህ እነዚህ መድኃኒቶችን ለማምረት ምን ያስፈልገናል? ባዮሎጂ ማጥናት ያስፈልጋል ማለት ነው። እዚህ ላይ አንቲባዮቲክ ሲዘጋጅ በምን ሊሆን ይችላል? ሞልድ የተባለ ፈንጌ ወይም ባጭሩ በፈንጌ ወይም በባክቴሪያ ሊዘጋጅ ይችላል እንደማለት ነው። The third application area of biology ምንድነው? The production of industrial chemicals such as
citric acid or lactic acid needs bacteria or fungi to bring about essential chemical change. በኢንዱስትሪ ውስጥ እንግዲህ የተለያዩ ኬሚካሎችን ለማመንጨት ወይም ፕሮዲዩስ ለማድረግ ልንጠቀምበት እንችላለን። ለምሳሌ citric acid ያ ማለት citric acid ስንል ልክ አንዳንድ መጠጦች ላይ ያለ አሲድ አለ citric acid የምንለው። ላክቲክ አሲድ የምንለው ደግሞ የወተት ላይ ያለ አሲድ ነው። ስለዚህ እነሱን ነገሮች በመጠቀም አስፈላጊ የሆነው ኬሚካል ቼንጅ ወይም ኬሚካል ለውጥ እንዲመጣ አስፈላጊ ነው ማለት ነው ባዮሎጂ። ቀጥሎ sewage disposal depends on bacteria in a filter beds to form the basis of the food chain that purify the effluent ይላል። እንግዲህ እዚህ ጋር ደግሞ sewage disposal ማለት የሆነ ቆሻሻን ነገር ለማስወገድ ኦኬ ስፔሻሊ ትላልቅ ኢንዱስትሪዎች ላይ ብዙ ቆሻሻዎች ይወገዳሉ። ስለዚህ እነሱን ቆሻሻዎች ለማስወገድ የባዮሎጂ ነው ወይም እውቀት አስፈላጊ ነው ማለት ነው። ለዚህ ይጠቅማል። በመጨረሻ discovery of the structure of DNA and forensic analysis of DNA samples from crime scenes ይላል። ይሄ ደግሞ ምንድነው? ሌላኛው የባዮሎጂ አገልግሎት ስለ ዲኤንኤ ለማጥናት ስፔሻሊ ፎረንሲክ ሳይንስ ወይም ፎረንሲክ አናላይሲስ ኦፍ ዲኤንኤ ወይም ከክራይም ጋር የተገናኘ ከወንጀል ጋር የተገናኘ ጥናትን ለመስራት ያ ማለት ባጭሩ ፎረንሲክ ሳይንስ ወይም ዲኤንኤ ማለት የአሻራ ምርመራ ማለት ነው። አንድ ሰው ወንጀለኛ መሆን አለመሆኑን አሻራውን በመመርመር ምን ይደረጋል? ማጥናት ይቻላል። ለምሳሌ አንድ ሰው ወደ ስራ ሲቀጠር ሊሆን ይችላል ኦር አንዳንድ ጥናቶች ሲካሄዱ እዛ ሰው ላይ አሻራው ሙሉ በሙሉ ይቀመጣል ማለት ነው። ምን ማለት ነው? የእያንዳንዱ ሰው አሻራ ለምሳሌ በአለም ላይ 9 ቢሊዮን ህዝብ ቢኖር የ9 ቢሊዮኑ ሁላ ሰው የተለያየ አሻራ ነው ያለው። እንበልና አንድ ሰው የሆነ ወንጀል ሰራ፣ ተጠረጠረ። ከዛ ወንጀል የሰራበት ቦታ ላይ የእጁ አሻራ አርፎ ከሆነ የዛን ሳምፕል በመውሰድ እጣቱ ላይ ካለው አሻራ ጋራ ማች ማድረግ። ስለዚህ ዲኤንኤው ይመረመራል ወይም አሻራ ይመረመራል። ከዛ ከተመሳሰለና ማች ካረገ ወንጀለኛው እሱ ነው ማለት ነው። ምክንያቱም አሻራችን ኦልዌይስ የተለያየ ስለሆነ። ስለዚህ ባዮሎጂ ይህን ነገር ኢንቨስቲጌት ለማድረግ ወይም ለማጥናት ያገለግላል ማለት ነው። እነዚህ እንግዲህ ባዮሎጂ የምናጠናባቸው ዋና ምክንያቶች ናቸው ማለት ነው ጋይስ። በመጨረሻም ሳይንቲፊክ ሜተድ ምንድነው የሚለውን ነገር እናያለን። what does it mean scientific method? what comes to your mind when you hear the word science? ስለ ሳይንስ ስትሰሙ በአእምሮአችሁ የሚመጣው ነገር ምንድነው? Biologists are always curious about why things happen or how things happen. እንግዲህ ባዮሎጂስት ምን ጊዜም የሆነ ነገር እንዴት ተፈጠረ፣ ለምን ሆነ የሚል ጥያቄ በመጠየቅ ይጓጓሉ። እሱን ነገር ለመጠየቅ ወይም ለሱ ምላሽ ለማግኘት always እንደጓጉ ናቸው። ወይም they are always curious. By asking questions and seeking science-based response known as scientific method, they came up with a new theories to explain new findings. እንግዲህ ላይ የተጠየቁ ጥያቄዎችን ያ ማለት why things happen or how things happen የሚለውን ጥያቄ ለመመለስ ሳይንሳዊ መንገድን ይጠቀማሉ። እሱ ሳይንቲፊክ ሜተድ ይባላል። ለጥያቄዎቻቸው መልስ ለመስጠት የሚጠቀሙት ሜተድ which is called scientific method. The scientific method involves a series of steps that guide scientists through such scientific investigation. Biologists study the living world by posing questions about it. The general steps of scientific methods are listed below. እንግዲህ ተመልከቱ። እዚህ ጋር እያወራን ያለነው ስለ ሳይንቲፊክ ሜተድ ነው። ሳይንቲፊክ ሜተድ ማለት ነው ስንል ሳይንቲስቶች ወይም ባዮሎጂስቶች የሆነ ነገር እንዴት ተፈጠረና ለምን ተፈጠረ የሚለው ጥያቄ በውስጣቸው ላይ አለ። እሱን ጥያቄ ለመመለስ
ሳይንሳዊ የሆነ መንገድን ይከተላሉ። የሳይንሳዊ መንገድ ሳይንቲፊክ ሜተድ እንለዋለን። ሳይንቲፊክ ሜተድ እንግዲህ የተለያዩ ስቴፖች አሉት። ከነዛ ስቴፖች መካከል የመጀመሪያው ማን ነው? ኦብዘርቬሽን ነው። ኦብዘርቬሽን አሁን እንግዲህ ጥያቄያቸው ምንድነው የባዮሎጂስቶች ብለናል? ዋይ ቲንግስ ሃፕን ኦር ሃው ቲንግስ ሃፕን የሚል ጥያቄ ነው ያላቸው። ይህን ጥያቄ ሳይንሳዊ በሆነ መንገድ ለመጠየቅ ስቴፖችን ይከተላሉ ወይም ምላሽ ለማግኘት። የመጀመሪያው ኦብዘርቬሽን ወይም ምልከታ ነው። The scientific study begins with a careful observation, often a problem to solve, that leads to a question. The observation can be made either directly, that means using your sense organ, or indirectly using scientific tools such as microscope. እንግዲህ የመጀመሪያው የሆነ ነገር እንዴት ተፈጠረ ወይም ለምን ተፈጠረ የሚለውን ነገር ምላሽ ለማግኘት ኦብዘርቭ ማድረግ መመልከት ነው። ስንመለከት እንግዲህ ኬርፉል የሆነ ኦብዘርቬሽን ነው የሚያስፈልገው። ስንመለከት ዳይሬክትሊ ሊሆን ይችላል፣ ኦር ኢንዳይሬክትሊ። ዳይሬክትሊ ቀጥታ በዓይናችን በመመልከት ሊሆን ይችላል፣ በእጃችን በመዳሰስ ሊሆን ይችላል፣ ኦር በጆሮአችን በመስማት ሊሆን ይችላል። ኢንዳይሬክትሊ ደግሞ ሳይንቲፊክ የሆኑ ቱሎችን ወይም መሳሪያዎችን በመጠቀም ለምሳሌ እንደ ማይክሮስኮፕ የመሳሰሉ ቱሎችን በመጠቀም ኦብዘርቭ ማድረግ ይቻላል ማለት ነው። ያ ማለት ዳይሬክትሊ ስንል በዓይናችን ልናይ የምንችለው ትልቅ ከሆነ ሳይዙ በዓይን የሚታይ ከሆነ በዓይናችን ዳይሬክትሊ እናየዋለን። በት ከዓይናችን እይታ የራቀ ከሆነ ወይም ቬሪ ስሞል ከሆነ we have to use a scientific tool such as microscope. ማይክሮስኮፕ ልንጠቀም ግድ ይለናል ማለት ነው። So this is the first step. Observation ማለት የመጀመሪያው ስቴፕ ነው። Next, asking question. The observation usually leads the scientists to ask question or inquiry. እንግዲህ ኦብዘርቭ ካረግን በኋላ ጥያቄ ይነሳብናል በውስጣችን ማለት ነው። ላይክ ለምሳሌ ሴልን አየን እንበል በማይክሮስኮፕ። ሴልን ስናይ ውስጥ ላይ ያለ ስትራክቸር አለ። ምን አይነት ጥያቄ ሊነሳብን ይችላል? ውስጥ ላይ ያሉ ነገሮች ምንድናቸው? ቅርጹ ምንድነው የሚመስለው? ለምን እንደዚህ ሆነ? ምናምን የሚሉ ጥያቄዎችን እንጠይቃለን። ስለዚህ asking question is the second step for scientific method. Third, forming of analysis. Forming of analysis እንግዲህ hypothesis ማለት መላምት ማስቀመጥ ማለት ነው። Forming of a hypothesis. A hypothesis is a proposed scientific explanation or possible answer for a set of questions. To solve a problem, one can respond several hypotheses. Scientific hypothesis should be testable. እንግዲህ ተመልከቱ። ፎርሚንግ ሃይፖቴሲስ ማለት መላምት ማስቀመጥ ነው። ሃይፖቴሲስ መላምት ነው። መላምት ማለት እንግዲህ ፖሲብል አንሰር ነው፣ ይሆናል ብለን የምንገምተው። መጀመሪያ ጥያቄ ጠየቅን፣ ለጥያቄያችን ምላሽ እንሰጣለን። የምንሰጠው ምላሽ መላምት ነው እንጂ ኤግዛክት የሆነ ምላሽ ነው ማለት አይደለም። ኦኬ። ለምሳሌ የፕላንት ሴል ሬክታንጉላር ቅርጽ ነው ያለው። የአኒማል ሴል ደግሞ እንደ ኒርሊ ሰርኩላር ነው፣ ወይም ወደ ሰርክልነት የተቃረበ ነው። ሙሉ ሰርክል ነው ባንለውም ማለት ነው። ስለዚህ ለምን ያኛው ሬክታንጉላር የኛው ለምን ሰርኩላር ሆነ? የመጀመሪያው ጥያቄያችን ሊሆን ይችላል። ስለዚህ ሰርኩላር የሆነበት ምክንያት ለዚህ ነው፣ ሬክታንጉላር የሆነበት ደግሞ ምክንያት ለዚህ ነው ብለን ምላሽ ከሰጠን ይህ ሃይፖቴሲስ ይባላል፣ መላምት። ኦኬ። ትክክለኛውን መልስ ሳናውቅ የምንሰጠው ምላሽ ማለት ነው። ኔክስት ስቴፕ ይህን ሃይፖቴሲስ ወይም ይህን መላምት ቴስት ማድረግ አለብን። Testing hypothesis. Hypothesis can be tested through an experimentation. እንግዲህ በቤተ ሙከራ ወይም በሙከራ ነው መላምት የሚረጋገጠው። Any scientific experiment must have the ability to be duplicated because the answer the scientists came up with, whether it supports or rejects the original hypothesis, cannot become a part of the scientific knowledge unless other scientists can perform the same experiments and achieve a similar result. እንግዲህ ሳይንቲፊክ ኤክስፐሪመንቴሽን ሊደጋገም ይገባል። የሚደጋገመው ለምንድን ነው? ኤግዛክት የሆነ ምላሽ ለማግኘት ማለት ነው። ለምሳሌ እንበልና የሆነ ነገር ሜዠር እያደረግን ነው። በመጀመሪያው ሜዠር ስናደርግ 5.01 አገኘን። በሁለተኛው ሜዠር ስናደርግ 5.03 አገኘን። በሶስተኛው 4.99 አገኘን። በአራተኛው 5 አገኘን። ስለዚህ የተለያየ ቫልዩ አገኘን ማለት ነው።
ሶ ኤግዛክት የሆነ የተቀራረበ ዋጋ እስክናገኝ ድረስ ኤክስፐሪመንት ይደጋገማል። ኦኬ ስለዚህ እዚህ ላይ ዋናው ሐሳባችን ቴስቲንግ ሃይፖቴሲስ ስንል ላይ የሰጠነው መላምት አለ። ይህ መላምት ልክ ነው አይደለም፣ ቀድመን የሰጠነው ምላሽ ትክክል ነው አይደለም የሚለውን ነገር የምናረጋግጥበት ነው። ወይም ፖሲብል አንሰራችን ከኤክስፐሪመንቱ ጋር ልክ መጥቷል አልመጣም የሚለውን ነገር የምናረጋግጥበት ነው። ቀጥሎ ያለው ስቴፕ ሜኪንግ ኮንክሉዥን አባውት ዘ ፋይንዲንግስ። እንግዲህ ኤክስፐሪመንት አካሂደናል። ኤክስፐሪመንት ታካሄድን በኋላ ስለዚህ ኤክስፐሪመንት ኮንክሉዥን ማጠቃለያ መስጠት። ሳይንቲስትስ consider their original hypothesis and ask whether they could still be right in a light of the new information gathered during the experiment. እንግዲህ ሳይንቲስቶች ምን ያደርጋሉ? ኤክስፐሪመንት ተሰሩ በኋላ ከኦሪጂናል ሃይፖቴሲስ ያ ማለት መጀመሪያ ከሰጡት መላምት ጋራ ልክ መጥቷል አልመጣም የሚለውን ነገር ምን ያደርጋሉ? ያወዳድራሉ ወይም ያመሳስላሉ ማለት ነው። If so, the hypothesis can remain as the possible experiment for how things work. If not, scientists reject the hypothesis and try to come up with alternative explanation or new hypothesis that can explain what they are, what they have seen. እንግዲህ እዚህ ላይ ያለው ሐሳብ ምንድነው? መጀመሪያ ኤክስፐሪመንት አካሂደዋል። ኤክስፐሪመንት ያካሂዱበት ምክንያት ከኦሪጂናል ሃይፖቴሲሱ ጋር ተመሳሳይ ሆኗል አልሆነ የሚለውን ለማረጋገጥ ነው። ተመሳሳይ ከሆነ ያ ማለት ኢፍ ሶ የሚለው ማለት ነው። ተመሳሳይ ከሆነ የሰጡት ሃይፖቴሲስ ወይም መላምት ልክ ነበረ፣ እሱ እንዳለ ይቀመጣል ማለት ነው። ኢፍ ኖት ወይም ኤክስፐሪመንታቸው ከሃይፖቴሲሱ ጋር እኩል ካልመጣ ወይም ተመሳሳይ ቫልዩ ካላመጣ ሃይፖቴሲሱ ሪጀክት ይደረጋል ወይም ይወገድና ሌላ ሃይፖቴሲስ ወይም ሌላ መላምት ይቀመጥና አሁንም ያለ መላምት በኤክስፐሪመንት እንዲረጋገጥ ወይም ቼክ እንዲደረግ ይደረጋል ማለት ነው። ይሄ ነገር እንግዲህ ምንድነው? ሳይንቲፊክ ሜተድ ነው። ኦኬ ሳይንሳዊ የሆነ መንገድ ነው እንግዲህ የሆነ ነገር ለማጥናት። ቀጥሎ የምናገኘው communicating the findings. When scientists complete some work, they write a paper that explains exactly what they did and the result they obtained. እንግዲህ communicating the findings የሚለው ስቴፕ ላይ ሳይንቲስቶች የሰሩትን ስራ ምን እንደሰሩና ምን እንዳገኙ በወረቀት ላይ ያስቀምጣሉ፣ ሪዛልታቸውን ማለት ነው። Then they submit the paper to the scientific journal in their find. Okay, they submit a paper to scientific journal in their field. ምን ያደርጋሉ እንግዲህ ያንን ያገኙትን ነገር በወረቀት አድርገው የሚፈለገው ቦታ ላይ ያስቀምጣሉ። In addition, the findings will be printing in a scientific journal and assist teachers and students in the field. Okay, እንግዲህ ሳይንሳዊ በሆነ መንገድ ይጠናል፣ ከዛም ፕሪንት ተደርጎ ይቀመጣል ማለት ነው። ሶ እነዚህ ነገሮች በሙሉ ምን ይባላሉ? ሳይንቲፊክ ሜተድ ይባላሉ። ሳይንቲፊክ ሜተድ እንግዲህ ሳይንሳዊ በሆነ ወይ አንድ ነገር ለምን ተፈጠረ ወይም እንዴት ተፈጠረ የሚለውን ነገር ለማጥናት የሚረዳን ሂደት ነው ማለት ነው። ኦኬ ሌላው ኤግዛምፕል ኦፍ ሃይፖቴሲስ ቴስቲንግ ኢን ኤቭሪዴይ ላይፍ። ሁሌ በህይወታችን ላይ የሚከሰት አንድ ሃይፖቴሲስ እንስጥ። ኤግዛምፕል suppose you want to use your torch or hand lamp to find a missing pen in your bedroom. እንግዲህ ማታ አካባቢ ላይ ላምፕ የምናበራ ወይም ቶርች ወይም መብራት የምናበራ ማታ ሲሆን ነው። እስክሪፕቷችን የጠፋ እስክሪፕቷን ለመፈለግ አበራን እንበል። የስልካችን ቶርች ወይም መብራት ሊሆን ይችላል ወይም የእጅ ባትሪ ሊሆን ይችላል። እሱን በማብራት የጠፋንን እስክሪፕቶ በቤድሩማችን ወይም አልጋ ክፍላችን ላይ ልንፈልግ ፈለግን። When you switch the torch on, it's not working. The following flowchart will illustrate hypothesis testing for a torch that does not work. ተመልከቱ። አሁን በአልጋ ክፍላችሁ ላይ ወይም አልጋ ቤታችሁ ላይ የሆነ እስክሪፕቶ ወድቆባችሁ
በቶርች ወይም በመብራት ፈልጋችሁ ልታገኙት ፈልጋችሁ ቶርቹን ስታበሩት ግን አይበራም ወይም የእጃችሁን ባትሪ ስታበሩት አይበራም። ስለዚህ why this thing happen የሚል ጥያቄ ይነሳል በውስጣችሁ። ለምንድን ነው የማይበራው? የመጀመሪያው ጥያቄ ነው። ከዛ የራሳችሁን ሃይፖቴሲስ ታስቀምጣላችሁ መላምታችሁን። ምናልባት ባትሪው አልቆ ነው ልትሉ ትችላላችሁ፣ ኦር የሆነ ብልሽት ደርሶበት ነው ልትሉ ትችላላችሁ፣ ኦር something like that። እንደዛ እያደረጋችሁ መላምታችሁን ታስቀምጣላችሁ። ይህ መላምት መጨረሻ ላይ በምን መረጋገጥ አለበት? በኤክስፐሪመንት፣ በሙከራ። ያ ኤክስፐሪመንት ከመላምታችሁ ጋር ማች ካረገ መላምታችሁ የሃይፖቴሲሳችሁ ልክ ነው። ማች ካላረገ ግን እንደገና እንደዚህ ሆነ ሊሆን ይችላል እንዴ ብላችሁ ሌላ መላምት ታስቀምጡና አሁንም ያን መላምት እንደገና በኤክስፐሪመንት ታረጋግጡታላችሁ ማለት ነው። ዴን ኤክስፐሪመንቱና ሃይፖቴሲሱ ማች እስካላደረገ ድረስ ሂደቱ ይቀጥላል። ማች ካረገ ግን ወደ ቀጣይ ስቴፕ ታልፋላችሁ ማለት ነው። ስለዚህ ይሁት እዚህ ጋር ኦብዘርቬሽን የመጀመሪያው እይታችን እንግዲህ ዘ ቶርች ዳዝ ኖ ወርክ። ኦብዘርቬሽናችን ወይም እይታችን የመጀመሪያው ስቴፒንግ ሳይንቲፊክ ሜተድ ላይ ኦብዘርቬሽን ወይም እይታ ነው። ምንድነው ያየነው ነገር? ቶርቹ ስናበራው አልበራም ወይም ባትሪያችን ስናበራው አለመብራቱ የመጀመሪያ እይታችን ነው። ሁለተኛ ኩዌሽን ይኖራል ከኦብዘርቬሽናችን ወይም ከእይታችን ማለት ነው። ኩዌሽናችን ምን ሊሆን ይችላል? why the torch does not work? ለምንድነው ቶርቹ ያልበራው? ከዛስ ለጥያቄያችን ምላሽ እንሰጣለን። ያ ምላሻችን እንግዲህ መላምት ነው። የመጀመሪያው መላምት ሃይፖቴሲስ 1 the bulb burned out፣ አምፖሉ ተቃጥሎ ነው በቃ የሚል መላምት አስቀምጡ። ሃይፖቴሲስ 2 ደግሞ ሁለተኛ መላምቴ the bulb is improperly screwed in፣ አምፖሉ በትክክል አልታሰረም። እንግዲህ ምናልባት የእጅ አምፖል ተጠቅሜ ነው እየፈለግኩ ያለሁት። ቅድም ላይ ምን ብያችሁ ነበር? የእጃችን ስልክ ሊሆን ይችላል ኦር ኤኒ መብራት ብያችኋለሁ። ግን እዚህ ላይ ልክ እንደ አምፖል በእጃችን ይዘን የምንፈልገው ታስሮ የምንፈልገው አይነት አምፖል አድርጋችሁ አስቡት። ስለዚህ ስንት መላምት አስቀመጥኩ? 2 መላምት። ዴን ይህንን መላምት ትክክል መሆን አለመሆኑን ለማወቅ ምን አደርጋለሁ? ኤክስፐሪመንት እሰራለሁ። ፈርስት ኤክስፐሪመንት ሪፕሌስ ዘ በልብ። እንግዲህ በልቡ ተቃጥሏል አይደል የሚለው የመጀመሪያው መላምት። ሪፕሌስ ዘ በልብ፣ በልቡን እቀይራለሁ። ለሁለተኛው ሃይፖቴሲስ ደግሞ ይሄ ኢምፕሮፐር የሆነ ስክሪው ነው አይደል የሆነ ወይም የታሰረ። ስለዚህ ሪኢንስቴሊንግ ዘ በልብ፣ በልቡን እንደገና አስራለሁ ማለት ነው ፈትቼ፣ ወይም አምፑሉን እንደገና ፈትቼ አስራለሁ። ኦኬ ዋትስ ኔክስት? ሪዛልቱ ነው ያለው ውጤቱን ማለት ነው። ያ ማለት ይህ ሃይፖቴሲስ ከዚህ ኤክስፐሪመንት ጋራ ማች አድርጓል አላረገም። የመጀመሪያ ሪዛልት ዘ ቶርች ዳዝ ኖ ወርክ። ስለዚህ ቶርቹ አሁን ሪፕሌስ ያደረገው አልበራም፣ ስቀይረውም ማለት ነው። ካልበራ የመጀመሪያው ሃይፖቴሲስ ሪጀክት ይደረጋል፣ ይወገዳል። ስህተት የሆነ መላምት ነበር ያስቀመጥኩ ማለት ነው። ሪዛልት 2 ዘ ቶርች ወርክስ ዘ ሰከንድ ሃይፖቴሲስ አክሴፕትድ። እንግዲህ እንደገና ሪኢንስቴል ሳረገው ወይም እንደገና ሳስረው አምፑሉን በራልኝ። ስለዚህ የመጀመሪያው ሃይፖቴሲስ ውድቅ ይሆንና የሁለተኛው ሃይፖቴሲስ አክሴፕት ይደረጋል። ለምን? የሁለተኛው ሃይፖቴሲስ በኤክስፐሪመንት ቼክ ሲደረግ ልክ ስለመጣ ማለት ነው። የመጀመሪያውን ሃይፖቴሲስ አስወግጄ ሰከንድ ሃይፖቴሲስን አክሴፕት አደርጋለሁ፣ ሰከንድ ኤክስፐሪመንትን አክሴፕት አደርጋለሁ፣ ሰከንድ ሪዛልትን አክሴፕት አድርጌ ኤክስፐሪመንቴን ወይም ባጭሩ ሳይንቲፊክ ኢንቨስቲጌሽንን አጠቃልላለሁ ማለት ነው። ይሄ ምን ይባላል? አፕሊኬሽን ኦፍ ሳይንቲፊክ ሜተድ ቱ ኤ ኮመን ፕሮብለም ኢን አወር ሰራውንዲንግ ይላል። ስለዚህ ሳይንሳዊ በሆነ መንገድ ለሆነ ችግር መፍትሄ ስንፈልግ የምንጠቀመው ሳይንቲፊክ ሜተድ ይባላል ማለት ነው። ሳይንቲፊክ ሜተድ ደግሞ እነዚህን ነገሮች ወይም እነዚህ ስቴፖችን ያጠቃልላል ማለት ነው። ኦኬ አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ኦኬ ጋይስ እንግዲህ የዛሬው ክላስ ይህን ይመስል ነበረ። በሚቀጥለው ክላስ በፓርት 2 ቱልስ ኦፍ ባዮሎጂስት በሚል ቶፒክ ዙሪያ የምንገናኝ ይሆናል። አሁንም በድጋሚ ለቻናሉ አዲስ ከሆናችሁ የደወል ምልክቷን በመጫን ላይክ በማድረግ እንዲሁም ሰብስክራይብ በማድረግ ቤተሰብ እንድትሆኑ አክብሮታዊ ግብዣዬ ነው። በቀጣይ ክላስ ከምንገናኝ ድረስ በያላችሁበት ሁሉ ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።